በደቡብ አፍሪካ በተደረሰው የሰላም ስምምነት ሂደት ውጤትና አንድምታው ላይ ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ውይይት ተካሂዷል። የሰላም አማራጭ አብይ ኮሚቴ አባልና የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ከውይይቱ በኋላ እንደገለጹት የተደረሰው የሰላም ስምምነት የኢትዮጵያን ሉዓላዊነትና የግዛት አንድነትን የሚያጸና ነው። አንድ መከላከያ እንደሚኖር ተማምነናል። በህገ መንግስታዊ ስርዓቱ መረጋጋት እንዳለበት ተማምነናል። ለዚህ ተባብሮ መስራት እንደሚያስፈልግ አገሪቱን ሊጎዳ ከሚችሉ ፍላጎት ካላቸው የውጭ ኃይሎች ጋር መተባበርን የሚያስቀር ከህገ መንግስት ውጭ ደግሞ ሄዶ አንዳንድ ከምርጫን ጨምሮ ሌሎች እንቅስቃሴዎች እንዲቆሙ በዚህ መሰረት በትግራይም ልክ እንደ ሌላው አካባቢ ላይ ህገ መንግስቱን ታሳቢ በተካሄደ ምርጫ የትግራይ ህዝብም የሚመስለውን አካል መርጦ የመታደር እድል እንዲኖረው፣ ይሄ ደግሞ እስኪሆን ድረስ የሽግግር ጊዜ እንዲኖር በሂደት ውስጥ ከግጭቱ ከተጀመረ ጊዜ ጀምሮ የተፈጠሩ ክስተቶች፣ አላስፈላጊ ጉዳቶች፣ ከህግ ውጭ የተፈጸሙ ደግሞ በዜጎች ላይ የደረሱ ጥፋቶች ደግሞ ካሉ እነዚህን ተጠያቂነትን ታሳቢ ያደረገ ግን ደግሞ ዋናው መሰረቱ ማህበረሰቡ ወደ ነበረበት ትስስር እሴት እንዲመለስ የሚያስችል ማህበራዊ ህክምና ትስስር እንደገና የማጎልበት ሂደት ደግሞ አንዱ መሰረት ሆኖ እንዲቀጥል ተስማምተናል። የሰላም ስምምነቱ የኢትዮጵያን ህዝቦች የጋራ ጥቅም ባስከበረ መልኩ ስለመጠናቀቁም ተገልጿል። አሁን ያለው አማራጭ በጋራ ተሳስሮ ለጋራ ጥቅም መሄድ እንደሆነም ተናግረዋል። ጉዳቱ የሁሉም በመሆኑም ለመፍትሄውም ተባብሮ መቆም እንደሚያስፈልግም ገልጸዋል። የወደመው መልሶ መጠገን፣ ያጠፋናቸው ጉዳዮቹ መልሶ ማየት፣ አገራችንን እርስ በርሳችን በመጠላታችን ምክንያት የነበረውን ቀዳዳ በመጠቀም ይበልጥ ለማዳከም የሚሞክሩ አካላትም ካለ እሱን መልሰን ዘግተን በእግራችን የመቆም ጉዳቱ የሁላችንም ስለነበረ ጥቅምኑ በጋራ በመቆም ስለሆነ የምናስተካክለው የጠፋውን ጥፋት ብቻ እያየን ከማጉላት ሳይሆን ወደፊት የሚኖረውን አንድነታችንን ታሳቢ ያደረጉ የመልሶ ግንባታና የትስስር ሂደቱን ማጎልበት ያስፈልጋል የሚል ነው እሴቱ በሰላም ሂደት ውስጥ ያለው። የሁለቱም ምክር ቤቶች አፈ ጉባኤዎች፣ የክልል ርዕሳነ መስተዳድሮች፣ ሚኒስትሮችና የብልጽግና ፓርቲ አመራሮች በተገኙበት ውይይት በደቡብ አፍሪካ የተደረሰው ስምምነት ይበልጥ ፍሬያማ ለማድረግ ሁሉም በየዘርፉ ውጤታማ ስራን ይሰራ ዘንድም ተጠይቋል። መሰረተ ልማቱን የሚያሳልጥ ዲፕሎማሲ ስራውን የሚሰራ ኢኮኖሚው ላይ በተለያዩ ጫናዎች ግጭቱን ሰበብ አድርገው ኢትዮጵያ እንደ መብት አባል ከሆነችባቸው ተቋማትም ጭምር የምታገኛቸውን ጥቅሞች ያስቀሩበትን ሁኔታ ይህን መልሰን ቦታ የማስተካከል ስለዚህ የባከነውን አካክሰን ወደፊት በፍጥነት የመሄድን ጉዳይ ታሳቢ ያደረገ ነው የሚሆነው። ግንኙነታችንም፣ ንግግራችንም፣ የሚዲያ ብዙሃን መገናኛ ስራችንም ቁርሾዎችን ማባባስና ማቀጣጠል እና ለቀጣይ ቁርሾ የሚሆን እርሾ መፍጠር ሳይሆን የተፈጠረው ጉዳይ ትምህርት ይወሰድበታል፣ የተፈጠረው ጉዳይ በማህበራዊ ፍትህና በተጠያቂነት መሰረት ይመለሳል፣ ግን ደግሞ ወደፊት ትስስሩን የሚያጎላ አብሮነቱን የሚያጎላ ከዚህ ትምህርት ወስደን እንዳንመለስ በሚያስችል መንገድ የሚሆን ንግግር መሆን መቻል አለበት የሚል ነው። ያሸነፈ የተሸነፈ የሚባል የለም። የተጎዳችው ኢትዮጵያችን ነበረች፣ የተጎዳነው ሁላችንም ነበረን። በሁላችንም ጥቅም የጋራ ኢትዮጵያችንን ከፍ የማድረግ ሀሳብ ያለው ነው። የሰላም ስምምነቱን ከማደናቀፍ ይልቅ በማክበር ሁሉም ሰው ሊተባበር ይገባልም ተብሏል። ከታለፈው ትናንት ይልቅም የተሻለ ነገን በማየት ዳግም ወደ ችግር ላለመግባት ትኩረት ሁሉ ወደፊት እንዲሆንም ጥሪ ቀርቧል። በዚህ ሂደት ውስጥ ለማደናቀፍ የሚሞክር ሰው እዚህም እዛም ይኖራል፣ በቲፒኤልኤፍ በኩልም ይኖራል፣ በመንግስት ውስጥም ያለ ሰው ሊኖር ይችላል፣ ሶስተኛ ወገንም ሊኖር ይችላል፣ አውቆም ሊያደርገውም ይችላል፣ ሳይገባውም ነገሩ ሊኖር ይችላል። በተፈጥሮው ጉዳይ እልህ ይዞት ቁርሾ ሆኖ ስሜቱን ማድረቅ ያቃተውም ሰው ሊኖር ይችላል። ከዚህ አልፈን ግን እስካሁን ከደረሰው ይልቅ የምንሰራው ስራ የሚበልጥ ስለሚሆን ትኩረታችንን ትምህርት ቀስመን ወደፊት መሄድ ማድረግ አለብን።